The influence of location on industrial development ቦታ የኢንዱስትሪ እድገት ላይ ያለው ተጽዕኖ ምን ይመስላል? Industrial production is commonly based on firm location, raw material and labor inputs. Transportation costs and facilities. ያው የኢንዱስትሪ ምርት ወይንም ምርታማነት based የሚሆነው ወይንም መሰረት የሚያደርገው አንደኛ ፊርሙ ወይንም ድርጅቱ ያለበት ቦታ እንዲሁም ጥሬ እቃዎች ያሉበት ቦታ የሰው ኃይል ኢንፑት ያለበት ቦታ ትራንስፖርቴሽን ኮስት ነገሮችን ለማመላለስ የሚወጣ ወጪ ያለ ከዛ አንጻር ፋሲሊቲዎች ለዛ ለድርጅቱ እንዲንቀሳቀስ የሚያስፈልጉ የተለያዩ ፋሲሊቲዎች as well as consumers and market centers እንዲሁም ገበያ ለዛ ለተመረተው ነገር ገበያ ተጠቃሚዎች ከነዚህ አንጻር ተነስተው ነው ኢንዱስትሪ ምርታማነቱ የሚረጋገጠው these all demand suitable geographical locations and related characteristics ስለዚህ ይሄ ሁሉ ምቹ የሆነ ቦታ ያስፈልጋል ማለት ነው ወይንም ቦታ መታወቅ አለበት ከነዚህ አንጻር this part just presents you with a sample industrial location model ስለዚህ ይሄኛው part የኢንዱስትሪ ቦታው የት መሆን አለበት ኢንዱስትሪው የት መቋቋም አለበት የሚለውን ሞዴሉን ያሳያችኋል developed 100 years ago by German economist Alfred Weber ይሄ ከመቶ ዓመታት በፊት በጀርመኑ ኢኮኖሚስት አልፍረድ ዌበር አማካኝነት የተደረገ ነው እዚህ ጋር ለምሳሌ ፋብሪካ አለ P ፋብሪካ የሚያመርታቸው ምርቶች የሚሸጥበት ማርኬት አለ ገበያ አለ M በመሃል ያለው ዲስታንስ D of M D ዲስታንስ ኦፍ የማርኬት ዲስታንስ በዚህ በኩል ደግሞ ኢንፑቶች ያው የተለያዩ ኢንፑቶች ግብአቶች ይመጣሉ ከዚህና ከዚህ የተለያዩ ግብአቶች ይመጣሉ ወደ ፋብሪካው እና ግብአቶች የሚገኙበት ቦታ S2 እና S1 አሉ በመሃላቸው ዲስታንስ አለ ሶ አሁን ፋብሪካው እዚህ ጋር ቢሆን ትክክል አይመጣም ነው ቤስት በቃ ፋብሪካው መቀመጥ ያለበት ቦታ የት ነው ተብሎ ተጠንቶ ነው ይሄ ግብአቶች የሚያገኝበት ቦታ አለ ማርኬት የሚያገኝበት አለ ዲስታንስ ምን ያህል መሆን አለበት እዚህ ቢሆን ትክክል አይመጣም ለምን ለማርኬቱ ይቀርባል ለዚህኛው ግብአት ይርቃል እዚህ ቢሆን ደግሞ ለዚህኛው ግብአት ይቀርባል ከዚህኛው ይርቃል ከማርኬቱም ይርቃል እዚህ ቢሆን ለማርኬት ይቀርባል ለዚህኛው ግብአት ይቀርባል ለዛኛው ይርቃል ሶ ያ ካልኩሌት ተደርጎ ነው ከግብአቶቹ ምን ያህል ርቆ የግባት አይነቶቹም ይወስናሉ አሁን እዚህኛው ዲስታንስ ይቀርባል ለዚህኛው ደግሞ ይርቃል የግባት አይነቶቹም ይወስናሉ ነው ለምሳሌ ከባድ ግባት የሚመጣ ከሆነ በክብደት ከባድ እቃ የሚመጣ ግዙፍ እቃዎች የሚመጡ ከሆነ ፋብሪካው ለዛ ለከባድ እቃ መቅረብ አለበት እንደ ጥጥ አይነት ደግሞ ቀለል ያሉ ከሆኑ ቢረቅም ችግር የለውም ዲስታንሱ ማርኬቱም ይታያል ከማርኬት አንጻር እና ይሄ ሁሉ ተሰርቶ ነው አልፍረድ ዌበር was a professor of economics at the University of Heidelberg ያው ሄድልበርግ በሚባለው ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር ነበር አልፍረድ ዌበር ጀርመን ውስጥ ነው he developed the least cost industrial location model in his book titled theory of the location of industries and industry የት መቀመጥ አለበት location ሲቀመጥም ብዙ ወጪ የማያወጣበት ቦታ ወይንም አነስተኛ ወጪ ከወጪዎቹ አነስተኛ ወጪ የሚያወጣበት ቦታ ነው ሞዴል ያንን ሞዴል ነው ያስቀመጠው መጽሐፉ ላይ ቲዮሪ ኦፍ ሎኬሽን ኦፍ ኢንዱስትሪስ በሚል መጽሐፉ ላይ የኢንዱስትሪዎች ቦታ በሚል መጽሐፉ ላይ ዘ ቲዮሪ ዋዝ ፈርስት ፕሬዘንትድ ኢን ዘ ጀርመን ላንጉጅ ጽንሰ ሐሳቡ በጀርመንኛ ቋንቋ ነው መጀመሪያ የተቀመጠው በኋላ ወደ እንግሊዘኛ ተተረጎመ The model is considered the basis of modern industrial location theory. ቲዮሪውም ያስቀምጠው ዘመናዊ የኢንዱስትሪዎች ቦታ የት መሆን አለበት የሚለውን ነው. Like von Thunen, Weber adopted several assumptions during writing his least cost location theory. ያው
ቮንቱነንን እንዳየንም ዌበርም አሰምሽኖችን እንዲህ ቢሆን ያው አሰምሽን ማለት ይሄ ነገር እንዲህ ቢሆን ብለን የምናስቀምጠው ነገር ነው። ብዙ አሰምሽኖችን አስቀምጧል። አንደኛ firms choose a suitable location to minimize total costs and maximize profits። ያው የንግድ ተቋማት ወይንም ድርጅቶች ምንድነው የሚያደርጉት? የሚመርጡት ቦታ አጠቃላይ ወጪያቸውን ያነሰ አጠቃላይ ወጪ የሚቀንስላቸውን ቦታ ነው የሚፈልጉት፣ ትርፍ ደግሞ የሚያሳድግላቸው ነው የሚፈልጉት ቦታ ሲመርጡ። an isolated region having no external influences። ይሄም የመረጠው ሪጅኑ አይዞሌትድ የሆነ ሪጅን ነው። እኛ ማለት በቃ ራሱን የቻለ ከሌሎች ከውጪ ተጽዕኖዎች ከሌሎች ፋክተሮች የወጣ አይዞሌትድ የሆነ ሪጅን ወስዶ ነው የሰራው። አይዞትሮፒክ ስፔስ፣ ቦታው ደግሞ አይዞትሮፒክ ነው። እንግዲህ አሁን እዚህ ጋር ከዚህ እስከዚህ ያለ ርቀት ብሎ ሲያስብ የአየር ሁኔታውን፣ ተራራውን፣ ሸለቆውን፣ አለመመቸቱን፣ ጭቃውን ምናምን ሳያስብ ያንን ከግንዛቤ ሳያስገባ ነው ጀስት ዲስታንሷ ይሄን ያህል ብትሆን ብሎ የሰራ። ማርኬትስ አር ሎኬትድ ኢን ኤ ስፔሲፊክ ነምበር ኦፍ ሴንተርስ፣ ያው ገበያ ብሎ ሲያስቀምጥ ለምሳሌ ከገበያው ይሄን ያህል ርቀት ያለ ሲል የሆነ ቦታ ላይ ነው ገበያ ያለው ብሎ ነው የሚያስበው። ፐርፌክት ኮምፒቲሽን አለ፣ ያ ማለት ላርጅ ነምበር ኦፍ ፈርምስ ኤንድ ከስተመርስ ኤንድ ስሞል ፈርም ሳይዝስ ቱ ፕሪቨንት ዲስተርባንስስ ባይ ሞኖፖሊስ ኤንድ ኦሊጎፖሊስ። ያው ኮምፒቲሽን ማለት ውድድር አለ፣ የገበያ ውድድር አለ። ያ ማለት አንድ ድርጅት ብቻ አይደለም። የገበያ ውድድር ካለ ሞኖፖሊ አይኖርም። አንድ ድርጅት ኖሮ እንደፈለገ አያደርግም። የዋጋውን ተመን እዚህ የሚያመርተውን የዋጋ ተመን እንደፈለገ አያደርግም። ምክንያቱም አንዱ ድርጅት ዋጋ ካበዛ ሌላው ድርጅት በቅናሽ ስለሚሸጥ ማለት ነው። ስለዚህ ኮምፒቲሽን አለ፣ በድርጅቶች መሃል ውድድር አለ፣ ሌሎች ድርጅቶችም አሉ ነው። ኮምፕሊት ኖሌጅ ኦፍ ማርኬት ኮንዲሽንስ ቦዝ ፎር ባየርስ ኤንድ ሰፕላየርስ፣ እና የገበያውን ሁኔታ ይታወቃል ወይንም ለገበያው ሁኔታ እውቀት አለ፣ ገዥም ሻጩም እውቀት አለው ስለ ገበያው ሁኔታ ተብሎ ነው የሚታሰበው። ሰቨራል ዩቢኪተስ ናቹራል ሪሶርስስ፣ ዩቢኪተስ ናቹራል ሪሶርሶች ያሉበት ቦታ ነው። እነዚህ ዩቢኪተስ የሚባሉት ሁሉም ቦታ የሚገኙት ውሃ አለ እዛ ድርጅቱ ባለበት፣ አየሩ የተመቻቸ ነው፣ ሰንላይት ፀሐይ አለ፣ አሸዋ አለ በሚለው ሜኒ ሎካላይዝድ ማቴሪያልስ ፋውንድ አት ስፔሲፊክ ሎኬሽንስ። ያው እዛ አካባቢ ማቴሪያሎች አሉ፣ እንደ የሰው ኃይል፣ ነዳጅ፣ ሚነራሎች፣ ማዕድናት፣ ክሮፕስ፣ እህሎች፣ ውድ፣ እንጨቶች አሉ ተብሎ ይታሰባል። ግብአቶች ዌበር አሲዩምድ ስሪ ኪ ፋክተርስ፣ ሶስት ዋና ዋና ፋክተሮችን አስቧል ዌበር። አንደኛ ትራንስፖርት ኤንድ ሌበር ኮስትስ፣ አንደኛ የትራንስፖርት ወጪ አለ፣ ሰው ኃይል የሚወጣ ወጪ አለ፣ ፕላስ አግሎሮሜሽን ኢኮኖሚስ። ያው ያ ድርጅት እዛ አካባቢ ኢንዱስትሪ በመኖሩ ከዙሪያ የሚያገኛቸው ጥቅሞች አሉ። አሁን የሰው ኃይል ሲኖር ያ የሰው ኃይል ከኢንዱስትሪው ይጠቀማል፣ የስራ እድል ይፈጠራል። እነዚህ አግሎሮሜሽን ኢኮኖሚስ ይባላሉ። ኢንፍሉዌንስ ኢንዱስትሪያል ሎኬሽን፣ እነዚህ ሶስቱም ኢንዱስትሪው የት መሆን አለበት የሚለውን ይወስናሉ። ኢንዱስትሪውን የሆነ ቦታ ሲመርጥ በዙሪያው ሰዎች የሌሉ ወይንም የሚያገኛቸው ጥቅሞች የሌሉ ከሆነ እዛ ጋር አይሰራም። ሰው ያስፈልጋል፣ ሌበር። እዛ አካባቢ ያሉ ሰዎች ደግሞ ወጪያቸው ምን ያህል ነው? ምን ያህል ኮስት ያደርጋሉ? ትራንስፖርት ወደዛ አካባቢ ለመግባት ከዛ ለመውጣት ምን ያህል የትራንስፖርት ወጪ አለ? እነዚህን ይዞ ነው። ሂ ዘን ኮንክሉድድ ዛት ዘ ፊርም ሎኬሽን አስ ቱ ኮንሲደር ዘ ስሪ አይዲያል ኦፕቲማል ፋክተር። ስለዚህ ምን ውሳኔ ላይ ደረሰ? የፊርም ሎኬሽን ሶስት ነገሮችን መያዝ አለበት ከግንዛቤ። ሂዘን ዲሳይደር ቱ ሪላይ ኦን ዲተርማይኒንግ ዘ ሊስት ትራንስፖርት ኮስት ሎኬሽን ባይ አጀስቲንግ ኢት ቱ ኮንሲደር ሌበር ኮስት ሴን አግሎሜሬሽን ኢኮኖሚ። ስለዚህ አነስተኛ ወጪ የትራንስፖርት ወጪ ያለበትን ቦታ ከ ሌበር ኮስት ወይንም ለሰው ኃይል ከሚወጣው ወጪ ጋር እንዲሁም
እዛ አካባቢ በመሆኑ የሚያገኛቸው ጥቅሞች ጋር አስልቶ ቤስት የሆነ ቦታ ሎኬሽንን አስቀምጦልናል። The cost of transportation was the most important component of Weber's least cost location theory. የዌበር አነስተኛ ወጪ የሚያስወጣ ቦታ ጽንሰ ሐሳብ በዋናነት ከግንዛቤ ያስገባው ትራንስፖርቴሽንን ነው ወይንም የትራንስፖርቴሽን ወጪን ነው። Other factors labor and agglomeration economies for him require only consideration of adjustment effects. ሌሎች ፋክተሮች ደግሞ እንደ ሌበር እንደ አግሎሜሽን ያሉት ደግሞ አጀስት ለማድረግ ለማስተካከል የሚገቡ ናቸው። ስለዚህ ይሄንን ተጠቅሞ Weber uses the location triangle የቦታ ትሪያንግልን ተጠቀመ እነዚህን ችግሮችን ሶልቭ ለማድረግ። ስለዚህ በዚህ በሚታዩት በትሪያንግል መሰረት ማርኬት እንዲሁም ኢንፑቶችን ከግንዛቤ በማስገባት best location የሚለውን አስቀመጠ። Alfred Weber suggested that industrial firms have to locate in places where costs of transporting raw materials and finished products are kept low. እና Weber ያስቀመጠው ምንድነው ኢንዱስትሪዎቹ መገኘት ያለባቸው የት ነው ለትራንስፖርቴሽን ወጪ ብዙም የማይወጣበት። ያ ማለት አንደኛ ራው ማቴሪያል ይመጣል ጥሬ ዕቃ ለኢንዱስትሪ የሚያስፈልገው እንዲሁም ደግሞ ያለቀው ደግሞ ተመርቶ ያለቀው ደግሞ ይሄዳል። ስለዚህ ወደ ገበያ የሚሄደው ርቀት የሚመጣው ርቀት አለ። ስለዚህ ትራንስፖርቱ ብዙ ወጪ የሚያስወጣ መሆን የለበትም አነስተኛ ወጪ የሚያስወጣ ቦታ ላይ ነው መሆን ያለበት ይላል። ለዛም ሁለት ፓርቲኩላር ኬዞችን ይዟል። አንደኛ weight losing and weight gaining. Weight losing ምንድነው? This is the case when the weight of the final product is less than the weight of the raw material going into into making the product. ይሄ ምንድነው? ፋይናል ፕሮዳክት አለ ተመርቶ ሲወጣ ያንሳል። በዚህ ጊዜ የምርቱ ክብደት ያንሳል። የሚመጣው ደግሞ ማቴሪያል ወይንም ራው ማቴሪያል ከፍ ይላል በዚህ ጊዜ። ስለዚህ ይሄን ዌት ኢን አለው ዌት ኢን ምን ይሆነ ነው ግሬተር ዛን ዌት አውት ከሚወጣው የወጣው ክብደት ከሚገባው ክብደት ያንሳል ወይንም የገባው ክብደት ከሚወጣው ይበልጣል። ስለዚህ ይሄን ይሄ ምን ማለት ነው ለማምጣት ከባድ ዕቃ ነው ማለት ነው መጀመሪያ። ስለዚህ በዚህ ጊዜ ምንድነው ማድረግ ያለብን ከባድ ዕቃ ግብአት ያለበት ቦታ ላይ ቀረብ ብሎ ነው መሰራት ያለበት። ለምን ከባድ ዕቃዎችን ማጓጓዝ ምን መሆን አለበት ወደዛ መቅረብ አለበት። ከከባድ ዕቃዎች ከራቀ ኮስቱ ከፍ ስለሚል ወጪው ከፍ ስለሚል ስለዚህ ከባድ ዕቃዎች ራው ማቴሪያል ከባድ በሚሆንበት ጊዜ ድርጅቱ ወይንም ኢንዱስትሪው ወደዛ ተጠግቶ ነው። ለምን ሲወጣ ቀለል ስለሚል ሩቅ ቢወስድም ወደ ማርኬቱ ሩቅ ቦታ ቢወስድም ችግር የለው ሲወጣ ምን ይሆናል ቀለል ይላል። ስለዚህ ቺም ምን ብሎ ያዘ ማለት ነው ኢንዴክስ ኤም አላት። ስለዚህ ኤም ኢኳል ቱ ዌት ኢን ኦቨር ዌት አውት አለ። ስለዚህ ዌት ኢን ከዌት አውት ከበለጠ ምን ይሆናል ኤሙ ግሬተር ዛን 1 ይሆናል የላይኛው ከታችኛው ሲበልጥ። ኤም ግሬተር ዛን 1 በሚሆንበት ጊዜ ምን መሆን አለበት ወደ ራው ማቴሪያሉ መቅረብ አለበት ዲስታንሱ። ሌላው ዌት ጌይኒንግ ደግሞ ይባላል። This is the case when the final product is heavier than the raw material that require transport. ራው ማቴሪያሉ ይመጣል ከዛ የፊኒሽድ የሆነው ፕሮዳክት ደግሞ ክብደቱ ከፍ ይላል weight gain ያደርጋል። ስለዚህ በዚህ ጊዜ weight out ነው ከweight in የሚበልጠው። ስለዚህ m ሲሰራ ምን ይሆናል weight in over weight out weight in ያንሳል ሚያንስ ከሆነ m less than 1 ይሆናል። m less than 1 በሚሆንበት ጊዜ ከራው ማቴሪያሉ ርቆ ወደ ማርኬት ነው መቅረብ ያለበት ከራው ማቴሪያሉ መራቅ አለበት ምክንያቱም ክብደቱ ያነሰ ነው ራው ማቴሪያል የሚመጣው። ስለዚህ ረጅም ቢጓዝም ችግር የለው ግን ሲወጣ ክብደቱ ከፍ ስለሚል ወደ ገበያው መጠጋት አለበት ወደ ማርኬቱ። based on this raw material categories Weber had proposed two least cost firm location types። ስለዚህ ሁለቱን ወሰደና
ወጪው አነስተኛ የሆነ ቲዎሪ ያስቀመጠ ኢንዱስትሪያል ፍርምስ ዩዚንግ ፒውር ኦር ነን ዌይት ሉዚንግ ኢንፑትስ ዱሪንግ ዘ ፕሮሰስ ኦፍ ፕሮዳክሽን ካን ሎኬት ኒረር ቱ ማርኬት ዌይት ሉዝ የማያደርግ ነን ዌይት ሉዚንግ ኢንፑት ወይንም ከበድ ያለ ዌይት ያላቸው ኢንፑት ራው ማቴሪያሎች የሚቀርቡ ከሆነ ምን መሆን አለበት? ፕሮዲውስ ሲደረግ ዌይቱን ሉዝ የማያደርግ ግብአት ከሆነ ጭራሽ ወይቱን ከመጀመሪያው የሚጨምር አይነት ከሆነ ወደ ገበያው መጠጋት አለበት። ከበድ ስለሚል ዌይት ጌን ስለሚያደርግ ዌይት ሉዝ የማያደርግ ኢምፖርት ስለሆነ ዘ ኢምፖርት ኦፍ ሰች ኢንዱስትሪስ አር በልክ ጌኒንግ ማቴሪያል ዜን ዜይ ዱ ኖት አትራክት ኢንዱስትሪያል ፊርምስ ቱ ዜሮ ክራንስ ሎኬሽንስ። ስለዚህ እንደዚህ አይነት ምርቶች ውስጥ ሲመረቱ ከበድ ይላሉ። ከተመረቱ በኋላ ክብደታቸው ከመመረት በፊት ያለው ክብደቱ ትንሽ ነው። ከተመረተ በኋላ ከበድ ስለሚል የግድ ወደ ገበያው ተጠግቶ ነው መሆን ያለበት። ከገበያው ከራቀ ከባድ እቃ ተሸክሞ ወደ ገበያ መውሰድ ስለሚከብድ ኤግዛምፕልስ ኦፍ ዚስ አር እነዚህ አይነት ማቴሪያሎች ለምሳሌ ኢንዱስትሪዎች የኮተን ቴክስታይል፣ የጥጥ፣ የጨርቃ ጨርቅ፣ ሶፍት ድሪንክ ቦትሊንግ፣ የለስላሳ መጠጦች መስሪያ ብሪወሪ፣ የቢራ ማጥመቂያ ቤቨሬጅስ፣ የተለያዩ መጠጦች፣ ውል ልብሶች፣ እነዚህ ውል ያው ጨርቃ ጨርቆች የሚሰሩበት ማለት ነው። እነዚህ ምን ያደርጋሉ? አዲንግ ዌት ዱሪንግ ፕሮሰሲንግ ፎር ዲስ ኢንዱስትሪስ ሜክስ ዘ ፕሮዳክት በልኪ ኤንድ ሞር ኮስትሊ ፎር ሺፒንግ ኤንድ ትራንስፖርቴሽን። ሲመረቱ ክብደት ስለሚጨመርባቸው ከተመረቱበት ወደ ገበያ ለማድረስ ከባድ ነገር ስለሚሆን ወደ ገበያው መቅረብ አለባቸው ነው አንደኛው። ሁለተኛው ኢንዱስትሪስ ዩዚንግ ኢምፒውር ግሮስ ማቴሪያልስ ሎስ ፓርት ኦፍ ዜር ዌይት ኦፍ ራው ማቴሪያልስ ዱሪንግ ዘ ፕሮዳክሽን ፕሮሰስ። ኢምፒውር የሆኑ ወይንም ግሮስ ማቴሪያሎች ደግሞ እነዚህ ሲመረቱ ክብደታቸው የሚቀንስ የሚጣል ፓርቲ ያላቸው ቆሻሻ ፓርቲ ያላቸው ሲሆኑ ከተመረቱ በኋላ ክብደታቸው ይቀንሳል። ለማምጣት ነው ክብደታቸው ብዙ ስለሆነ ለማምጣት ስለሚከብድ ወደሚመጡበት ነው መጠጋት ያለበት ኢንዱስትሪው። ስለዚህ ኢንዱስትሪው በልክ ሪዲዩሲንግ ስለሆነ ወዴት መቅረብ አለበት? ወደ የሚመጣበት። ስለዚህ ምን አይነት ኤግዛምፕሎች እነ ባውክሳይት ብረቶች፣ ያው ከመሬት ተቆፍሮ የሚወጡ አይረን ኦር ሪፋይነሪዎች ያሉበት የስኳር ፋብሪካ ሹገር ኬን ለምሳሌ ከሸንኮራ አገዳ ብዙ ተጨምቆ ምናምን ነው ሹገር ኬን ወደ ስኳር የሚቀየረው። ለዛ ከባድ እቃ መጥቶ ወደ ቀላል ነው የሚቀየረው። ስለዚህ ኢንዱስትሪስ ዩዚንግ ሰች ራው ማቴሪያልስ አር በተር ሎኬት ኒረር ቱ ዜር ኢንፑት ሶርስስ። እንደዚህ አይነት ኢንዱስትሪዎች ወደ አቅርቦት ራው ማቴሪያል ወደሚያገኙበት ነው መቅረብ ያለባቸው ነው። ዚስ ኢኔብል ዘ ፈርምስ ቱ ካሪ ዘ ሄቪየር ራው ማቴሪያልስ ፎር ሾርት ዲስታንስስ ላይትኒንግ ዘ ፊኒሽድ ጉድስ ፎር ሎንግ ዲስታንስስ ቱ ዘ ማርኬት ፕሌስ። እንደዚህ አይነት ሲሆን ከባድ የሆነ ግብአትን ራው ማቴሪያልን በአጭር ዲስታንስ ቀረብ ብሎ ሲገኝ በአጭር መንገድ ወደ ኢንዱስትሪው ይገባል። ከዛ ቀለል ያለው እቃ ደግሞ ወደ ገበያ ርቀት ያለውም ቢሆን ችግር የለው። ስለዚህ ኤምን ተጠቅሟል ያልኳችሁ ይሄንን። ኤም ግሬተር ዛን ዋን ከሆነ ወዴት ነው መቅረብ ያለበት? ወደ ራው ማቴሪያሉ። ኤም ሌዛን ዋን ከሆነ ደግሞ ወደ ማርኬቱ ነው መቅረብ ያለበት። ዌበር ፕሮፖዝስ ፈርምስ ዩዚንግ በልኪ ኢንፑትስ ላይክ አልሙኒየም ሪፋይነሪ ሹድ ሎኬት ኒረር ቱ ዘ ሰፕላይ ሶርስስ። ያው እንደ አልሙኒየም ማጣሪያዎች ያሉ ኢንዱስትሪዎችን ያው የሚጣሩ ነገሮች ስለሆኑ ወደ ሶርስ መጠጋት አለባቸው፣ ወደ ራው ማቴሪያል ጥሬ እቃ ወደሚገኝበት ኒረር ቱ ኢነርጂ ሶርስስ ኦር አት ፖርት ሳይስ ወይንም ኢነርጂ ወደሚያገኙበት ቦታ ነው ኢንዱስትሪዎቹ ተጠግተው መተከል ያለባቸው። አኮርዲንግ ቱ ዌበር ኢንዱስትሪ ዛት ዩዝ ዩቢኪተስ ራው ማቴሪያልስ አር ላይክሊ ሎኬትድ ክሎዘር ቱ ማርኬት። ነገር ግን ኢንዱስትሪዎች የትም የሚገኙ እቃዎችን ጥሬ እቃዎችን የሚጠቀሙ ከሆነ ለምሳሌ ውሃ፣ የፀሐይ ብርሃን የሚጠቀሙ ከሆነ ለገበያው መቅረብ አለባቸው። ለምን? የትም ቢሆኑ ያንን ያገኛሉ። ነገር ግን ሶርስ ደግሞ ማግኘት ያለባቸው እንደ አልሙኒየም ያለው ከሆነ ወደ ሶርስ መጠጋት አለባቸው ይላል።
አልፍሬድ ማክስ ዊበር ያው ኢኮኖሚስት ነው፣ ጂኦግራፈር ነው፣ ሶሺዮሎጂስት ነው። ያው ቲዮሪውን አይተናል። ዛሬም ኢኮኖሚክ ጂኦግራፊ ላይ ወሳኝ የሆነ ነው። ሂ ዲድ ኤ ሪፒቴብል ጆብ ዱሪንግ ሂስ ታይም ኢን አን ኢንዱስትሪያል ሎኬሽን፣ የኢንዱስትሪ ቦታ የት መሆን አለበት በሚለው ጥሩ ስራ የሰራ ሰው ነው። ነቨርዘሌስ ሂዝ ወርክ ዋዝ ፎከስድ ኦን ሄቪ ኢንዱስትሪ ሴንድ ፎርጎት ዘ ላይት ኢንዱስትሪያል ፈርምስ። ያው ነገር ግን ስራው በትላልቅ ኢንዱስትሪዎች ላይ ትኩረት ያደረገ ነው። ቀላል ኢንዱስትሪዎችን ብዙም ትኩረት ያላደረገ ነው። ሲሚላር ቱ ዘ ላንድ ዩዝ ሞዴል ኦፍ ቮንቱነን ዌበር አሲዩምድ አን አይዞትሮፒክ ላንድስኬፕ ሞዴል ባይ ኢግኖሪንግ ዘ ሮል ፕሌይድ ባይ ሪሊፍ ፊቸርስ ኤንድ ሂዝ አይዞትሮፒክ ስፔስ አሰምፕሽን ፎርጌት ዘ ዳይቨርስ ትራንስፖርቴሽን ሞድስ ኤንድ ኮስትስ። ያው እንደ ቮንቱነንም አይዞትሮፒክ ላንድስኬፕን ነው ከግንዛቤ ያስገባው። አይዞትሮፒክ ሲል ወጣ ገባ የሌለበት ሪሊፍ ፊውቸሮችን ረስቶ ነው፣ ዳገትን ቁልቁለትን ረስቶ ነው። እንዲሁም አይዞትሮፒክ ስፔስን ነው ያሰበው። አይዞትሮፒክ ስፔስ ማለት በቃ ዳይቨርስ የሆነ የትራንስፖርቴሽን ሞዶችን ትቶ የትራንስፖርቴሽን ወጪዎችን በመኪና ከሆነ መኪናን ብቻ እያሰበ እንደማለት ነው፣ የተለያዩ ጋሪዎችን ሳያስብ። So the proposed self-sufficient isolated state with no external influences difficult to find in reality. Thus strengthens the validity of his model. ያው የተጠቀመው isolated የሆነ state self-sufficient የሆነ state ተጠቅሞ የሰራው ስለሆነ ውጫዊ ተጽዕኖ የሌለበት ቦታ ሐሳባዊ ቦታ ነው። ሐሳባዊ ስለሆነ ወደ እውነታው ወደ መሬት ለማምጣት ከባድ ቢሆንም አሻሽሎ ሲጠቀሙት ግን ቤስት ይሆናል።